سلام سلام دي ناتشو ود قد دنيو تشي ده تلمدو زاري بليلا تمرت تغانا يتنال يزاري كوس كاون ليو يمي أدركو مدنو يبال لفو سلا ريسارج سلا بروبوزال تقرار رأينا تمرت نبر يزاري ودقمو جنرال فيزيكس موجول وينم مان يوم فريش مان كورس ميبال مالتنا يتفضلو ساينس تامرو لميمت عمان يوم تماري كيبيلاي يميجا مريمت يميساتو تمرتوش ناجو نس جنرال فيزيكس ليلا بيجي تمرت زرفوال يهيجن بتام تماري وچي ميشا كروبت كمون ميتانسا بزو تماري وچي وريكالو بزي تمرتنا يهي تمرت بزي ይህን በደንብ ብትከታተሉ ውጤታማ ትሆናላችሁ ማለት ነው። መደበኛ የምትማሩትን ትምህርት በዚህ በተከታታይ ፓርት 1 ፓርት 2 ይያልኩኝ ጀምረናል። ስለዚህ የሙሉ ትምህርት ለማግኘት ላይክ ሼር ሰብስክራይብ በማድረግ ቤተሰብ ይሁኑ። ከተታው ወደ ትምህርቱ እንሄዳለን። ከመጀመራችን በፊት አንድ ነገር ላሳውቃችሁ። ይሄ ትምህርት ወይንም ጀነራል ፊዚክስ የሚባለው ማለት ነው የተውጣጣው ከ7ኛ ክፍል ጀምሮ እስከ 12 ባሉ ወይም ሎወር ግሬድ ያሉ ትምህርቶች ናቸው ማለት ነው። ስለዚህ ከ7 ፊዚካል ኳንቲቲ ብሎ ነው የሚጀምረው። 7 ላይ ፊዚክስ ምንድነው ብሎ ነው የሚጀምረው። ስለዚህ ከታች 7ኛ ጀምሮ ከ7 ጀምራችሁ እስከ 12ም የምትማሩ ተማሪዎች ይሄንን ብትከታተሉ ተጠቃሚ ትሆናላችሁ ማለት ነው። ሁለተኛ ግቢ ላይ ለምትመጡ ተማሪዎች ወይም ገብታችሁ በግቢ ላይ ያላችሁ ተማሪዎች በመደበኛ ይሄንን ተካራይ ተመርጥ በተከታተሉ ተጠቃሚ ትሆናላችሁ። አክቲቪቲዎችን ይሰራሉ፣ መደበኛ ክላስ ማብራሪያም ይኖራዋል። ስለዚህ ይሄን ሁሉ ለማግኘት ሼር ላይክ ሰብስክራይብ ማድረግ አይርሱ። ቤተሰብ ይሁኑ። ቀጣው ወደ ትምህርታችን እንሄዳለን። እንግዲህ ጀነራል ፊዚክስ ለሚለው ራሱ ስሙ ራሱ አጠቃላይ ነው የሚለው ማለት ነው። ስለዚህ ሁሉንም ያጠቃልለ ነው ማለት ነው። ማንኛውም በተፈጥሮ ሳይንስ ወይ ናቹራል ሳይንስ ተማሪ ሆኖ ግቢ ጆይን ሲያደርግ ሲገባ የሚሰጥ ነው። ፎር ፍሬስ ፈርስት ኢየር ስቱደንትስ ወይንም ፍሬሽማን ኮርስ ተብሎ ነው የሚጠራው። ስለዚህ ቀጥታ ወደ ትምህርቱ እንሄድና ፓርት 1 ፓርት 2 ይያን እንቀጥላለን። ለቻናል ያዲስ ሆናችሁ ሰብስክራይብ በማድረግ ላይክ ለጓደኞቻችሁም በማጋራት ወይም ሼር በማድረግ እንድትተባበሩኝ ያሳስባለሁኝ። ቀጥታ ወደ ትምህርቱ እንሂድ። እንግዲህ የመጀመሪያው ቻፕተር 1 ነው። እንግዲህ ፕሪሊሚናሪስ ይላል። ቅድመ ሁኔታ እንደማለት ነው። ፕሪ ኮንዲሽን ወይ ፕሪ ሪኩዌስት እንደማለት ነው። ይሄን ቅድሚያ የሚሰጡ የሚያስፈልጉ ኖሌጆች እንደማለት ነው። ፕሪሊሚናሪስ ማለት ቱዴይ ፊዚክስ ኢዝ ትሪትድ አስ ዘ ፔስ ፎር ሳይንስ ኤንድ ሃቭ ቫሪየስ አፕሊኬሽንስ ፎር ኢዚ ኦፍ ላይፍ ይላል። እንግዲህ የፊዚክስን ጥቅሙን ነው። የተለያዩ እንግዲህ የተፈጥሮ ሳይንስ ዘርፍ ነው ፊዚክስ። እንደምታውቁት ገና 7ኛ ክፍል ስንጀምር ፊዚክስ ኢዝ ብራንች ኦፍ ናቹራል ሳይንስ እያልን ነው የጀመርነውና አንዱ የተፈጥሮ ሳይንስ በተፈጥሮ ሳይንስ ስር የሚሰጥ የትምህርት ዘርፍ ነው ማለት ነው። ስለዚህ ቤዝ ፎር ሳይንስ ነው የሚለው ለሳይንስ መሰረት ነው ወይንም አንድ ይሄን ማወቅ ተገቢ ነው ያስፈልጋል ነው። and have various applications sorry applications for easy of life ወይንም ህይወትን ለማቅለል በጣም ጠቃሚ ነው የሚለው። ከነዚህ ውስጥ ራሱ ቀለል አድርገን እንኳን ብናየው የምንጠቀመው አብራት የፊዚክስ ውጤት ነው ማለት ነው። ስለዚህ one part of way of life እንደማለት ይቆጠራል ማለት ነው። it deals with matter in relation to energy and accurate measurement of natural phenomena ይላል። እንግዲህ ይሄ ፊዚክስ ማተር ማለት እንግዲህ በሶስቱም በሶሊድ ስቴት ሊሆን ይችላል። በሶስቱም ማተር እንግዲህ ሁሉንም ያካተተ ነው። ኢነርጂ ያው ኢነርጂ የሚባሉት ብዙ ናቸው። ኬሚካል ኢነርጂ፣ ኤሌክትሪካል ኢነርጂ ያን መዘርዘር እንችላለን ብዙዎች ናቸው። and accurate measurement of natural phenomena thus physics is inherently science of measurement ይባላል ማለት ነው።
من معلت نو ساينس اوف ميجرمنت معلت يلكيت ساينس لكيت بزون جزي موست اوف ذا تايم ميجرمنت لاي تكروت ارجو يسرال ميجرمنت بتش عدلم نقر قل نزل لكيتوش لاي كومبير ان كونتراست بمعرك بمجلس لاي متاوق سام تايمز ساينس اوف ميجرمنت بمباري تاوق المعلت نو ذا فاندامنتالز اوف فيزيكس فور the basis for the study and development of engineering and technology لان قدي مسارتاوي فيزيكس وقات لانجينيرينج بارت بي تاكم يجلان لتكنولوجي وديتو تشي تاكم عن ميلان قدي كذي بفيت يعني كما يتاكم بفيت لنقرأ تشوف مفلقو نقر بمان يوم تاشت لاي لما تمارو لتوهم تشلال لاتشو وينو قبل لاي لاتشو የፊዚክስ ሐሳብ ለመጠቀም ወይንም ለመረዳ ሶስት ነገር ያስፈልጉናል አንደኛው ዲፊኒሽኑን መረዳት ነው ለምሳሌ እንደው ይጻፍኩላችሁ እንትንብል እንትን ላይ ላርግላችሁና ዝጋን ያለ ነው ሶስት ነገር ያስፈልጉናል ለፊዚክስ ለመረዳ ለምሳሌ በጣም ቤዚክ የሚባሉ ነገሮችን እንትን ልበላችሁ እኛው እንደዚህ ላርግና ውጤታማ ለመሆን ማለት ነው እንዴት እንደሆነ ቆይ ሶስት ነገር ለምሳሌ በጣም ውጤታማ ወይንም ጥሩ ሐሳብ ወይንም ጥሩ ለመረዳት በመሰረታዊነት ሶስት ነገር አንድ ተማሪ ወይንም የሚያጣጥም ሰው ያስፈልጋል አንደኛ ፊዚክስ ለመረዳት ማለት ነው አንደኛ ዲፊኒሽን ማወቅ ነው definition what does it mean ምን ማለት ነው ለምሳሌ የምናየው ነገር ምን ማለት ነው definition ለምሳሌ physics ስንል ወይንም velocity ስንል physics ምን ማለት ነው velocity ለምሳሌ velocity is the rate of or the ratio of displacement to time ቢል ምን ማለት ነው ተብሎ ወይንም ጥርፊያ የምንለው ማለት ነው መግለጽ ማለት ነው ስለዚህ definition ትርጉሙ ማለት ነው ኮንሴፕቱ ማረዳት ነው ሁለተኛ የሚያስፈልጉን ፎርሙላ ሪሌሽንሺፕ ፎርሙላው ማወቅ ፎርሙላ ማረዳት በጣም ተገቢ ነው ይጠቅማሉ በጣም ማለት ነው ከፎርሙላ ብዙ ነገር ማግኘት እንችላለን አንደኛ ከፎርሙላው ሪሌሽንሺፕ ማግኘት እንችላለን ፎር ኤግዛምፕል ለምሳሌ ቬሎሲቲ እኩል ይሆናል ዲስፕላስመንት ኦቨር ታይም ኤስ ኦቨር ቲ ብንል ለምሳሌ ከዚህ ውስጥ ብዙ ነገር ማግኘት እንችላለን አንደኛ ቬሎሲቲ ለምሳሌ ሪሌሽንሺፕ ስንል ቬሎሲቲ ዳይሬክትሊ ፕሮፖርሽናል ቱ ዲስፕላስመንት ወይንም ከዲስፕላስመንት ላይ ቀጥተኛ ግንኙነት ዳይሬክት ፕሮፖርሽናል ማለት ሲጨምር የሚጨምር ሲቀንስ የሚቀንስ እንደ ማለት ነው ኢንቨርስሊ ፕሮፖርሽናል ማለት ደግሞ በተቃራኒ ነው የተገላቢጦሽ ማለት ነው ለምሳሌ ቬሎሲቲ እና ታይም ወይንም ከስር ያለው ለምሳሌ ይሄኛው በእንትን ፎርማል ጻፍኩት ኤችቲ ከስር ነው ያለው displacement over time no benten balkal tsafkutun kalayna kala charig yala inda ngizin belila gize yasayechuallo velocity qatatan yallo keziga t gin kasern yallachu over t no milu selezi t na v mindinacho inverse nacho malatno kalayna tetekalabitoch no miyasayo mindinno time u bechamara gize weinem time bechamara gize when we increase the time required the velocity will be decrease yonal malatno decrease ይቀንሳ ማለት ነው ወይ ተገላቢጦሽ ማለት እንደዛ አይነት ነው ስለዚህ አንኛው ጥቅሙ ሪሌሽንሺፕ ለማወቅ ይጠቅመናል ማለት ነው ፎርሙላ ማወቅ ሁለተኛው ደግሞ ከዚህ ከፎርሙላ ምናገኘው ካልኩሌት ለማድረግ የተሰጠን ነገር ለምሳሌ ካልኩሌት ለምሳሌ በተሰጠን ስቴትመንት ውስጥ ወይንም ጥያቄ ውስጥ ካልኩሌት ለማድረግ ወይንም ለማስላት አንድ ነገር ለማግኘት ሪሌሽንሺፕ ወይንም ፎርሙላ ማወቅ ታገቢ ነው ማለት ነው ሶስተኛው በጣም አስፈላጊ ሆነው ለመማር ፊዚክስ ለመማር በጣም አስፈላጊ ሆነው ኤስ አይ ዩኒት ነው ኤስ አይ ዩኒት ካፒታል ቢሆን ጥሩ ነው ኤስ አይ ዩኒት ማለት ምን ማለት ነው ኤስ አይ ዩኒት ማለት ስታንዳርድ ኢንተርናሽናል ዩኒት ማለት ነው ስታንዳርድ ኤስ ኢንተርናሽናል ዩኒት ማለት ወጥ የሆነ ሁሉንም የሚያስማማ ዩኒት ማለት ነው እነዚህ ሶስቱ በጣም ቤዚክ ናቸው
ለምሳሌ ዴፊኒሽን ማወቅ ብያችኋለሁ ሁለተኛ ፎርሙላውን ማወቅ ብያችኋለሁ የሶስተኛው ደግሞ ሶስተኛው ማለት ደግሞ ኤስ አይ ዩኒት ነው የኤስ አይ ዩኒት ልጥቅም ልንገራችሁ ኤስ አይ ዩኒት ስታንዳርድ ኢንተርናሽናል ዩኒት ማለት ነው ወይንም ሁሉም የሚግባባበት ነው ለምሳሌ አንድ ነገር ከሆነም ለምሳሌ ክብደት ስኳር ለምሳሌ ሄዶ አንድ ሰው በኪሎግራም ቢገዛ ኪሎግራም እንደነው አይል ምክንያቱም ኪሎግራም ሁሉም ቦታ ይታወቃል ማለት ነው ኢንተርናሽናል ነው ማለት ነው ይሄ ነገር ደግሞ የመጣው አመጣጡም ራሱ ኤስአይ ዩኒት እነዚህ ከክርክር ወይንም ከግጭት ያድኑናል ማለት ነው ለምሳሌ አንድ ልብስ ሳጭ ሻጭ ሰው እንበል ኢማጂን ልብስ የሚሸጥ ሰው አንድ በጅ በክንዴ ወይንም በስንዝር ይባላል በሚነለው ቢጠቀም መስማማት አይችልም ለምሳሌ ሻጩ አጭር ከሆነ ገዢው ደግሞ ረጅም ከሆነ ሻጩ በኔ ልለካ ይላል እሱ አጭር ነው ገዢው ደግሞ ረጅም ስለሆነ በኔ ልለካ ይላል ስለዚህ ሁለታቸው ክንድ በተፈጥሮ ሰው እኩል አይደለም ስለዚህ እነዚህ ሁለት ሰዎች መስማማት አይችልም ማለት ነው ይሄ ማለት ምን ማለት ነው ኮንፍሊክት ይኖራል ማለት ነው ኮመን የሚያደርግ ነገር የለም ነገር ግን ይህን ችግር ለመፍታት ምን መጣ ማለት ነው የእንትን መለኪያ የርቀት ሌንግስ ወይንም ማንኛውም ርቀትን ነገር ምን ለካበት ወይንም ሜጀርመንት ኤስአይ ዩኒት ሜትር ተብሎ መጣ ማለት ነው ስለዚህ ሜትር ተተባለ ማንም ሰው በሜትር ነው ስለዚህ ምንም የሚያጋጭ ነገር የለም ማለት ነው ስለዚህ ይሄንን ሰዎች ተስማምተው ኤስአይ ዩኒትን ፈጠሩ ማለት ነው ኮመን የመግባቢያ ፈጠሩ ማለት ነው እና ይሄ አንደኛው ጥቅም ሲሆን ሁለተኛ ግን የኤስአይ ዩኒት ጥቅም ባንድ ስቴትመንት ውስጥ ለምሳሌ አንድ ሰው ለምሳሌ ፎር ኤግዛምፕል እንበል ለምሳሌ አቤል ወይ ለምሳሌ አቤል ጎስቶ ስኩል within 10 second with in when in develops and then the sample na 5 second to home Abel goes to school within 5 second from his home benel home a statement all in the same imagines be in the antenna as I watch you and the statement be in the antenna to come in the yes I unit method to come Abel goes to school within 5 second from his home ይላል ይሄን ለምሳሌ አቤል ከቤቱ ተነስቶ ወደ ትምህርት ቤት ለመሄድ ወይ 5 second ፈጀበት እንደማለት ነው በቃ እንደዛ አድርገን ብለነረዳውና ለምሳሌ አንድ ተማሪ ይሄንን አረፍተ ነገር ትርጉሙን ባያቀው የታይም አሁን አላማችን ምንድነው ኤስአይ ዩኒት ማወቅ ምን ተጠቅሞ ነው አንድ ተማሪ ይሄን አረፍተ ነገር ለምሳሌ አቤል ኮስቶ ስኩል within 5 second from his home የሚለውን ትርጉም ባያቀና የታይም ኤስአይ ዩኒት ሰከንድ መሆኑን ካወቀ ቀጥታ ለምሳሌ ከዚህ ስቴትመንት ውስጥ ጊቨንን በቀላሉ ማውጣት ይችላል ማለት ነው ለምሳሌ 5 second የሚለው ሰከንድ የታይም ኤስአይ ዩኒት ነው ስለዚህ ይሄ ተሰጠው ምንድነው 5 second የሚለው ታይም ነው ብሎ በቀላሉ አረፍተ ነገሩን እንኳን ባያቀው በቀላሉ ምን ማድረግ ይችላል መረዳ ጊቨን ማውጣት ይችላል ማለት ነው ስለዚህ ዋንኛው ጥቅም ሁለተኛው ኤስአይ ዩኒት ጥቅም ኤስአይ እንትኑ ከተሰጠን ስቴትመንት ወይንም ከተሰጠን ኢኩዌሽን ውስጥ ጊቨን ለማውጣት ጊቨን ካወጣን ደግሞ ካልኩሌት ማድረግ አንቸገርም ማለት ነው ስለዚህ በእንደዛ አይነት መልኩ ሆኖ ማወቅ ኤስአይ ዩኒት ማወቅ ጥቅም አለው ማለት ነው እንግዲህ ስንት ነገር ተነጋግረናል አንድ ተማሪ ሲያጠና ሶስት ነገር ቢያቅ በጣም ጥሩ ውጤታማ ይሆናል ማለት ነው አንደኛ ዴፊኒሽን what does it mean ምን ማለት ነው የሚለውን ሁለተኛ ፎርሙላውን ሪሌሽንሺፑን ቢይዝ ሶስተኛ ኤስአይ ዩኒት ወይንም ስታንዳርድ ኤስአይ ዩኒት ኢንተርናሽናል ዩኒት እያንዳንዱን የተሰጠውን ኳንቲቲ ወይንም ፊዚካል ኳንቲቲ ቢያቅ የተሻለ ውጤታማ ይሆናል ማለት ነው እንግዲህ ይሄን ያክል ካልን ሌላው በጣም ቤዚክ የሆነ ከዛ ርዕሱ ላይ እንዳየ ነው ፊዚካል ኳንቲቲ የሚል ነው physical quantities and measurement መጀመሪያ ምን ማለት ነው what does it mean physical quantity ግን definition ነው ብያቸዋለሁ በጣም basic የሆነ አንደኛው
من مالتنا وكذا ريليشن يعني نم نهيدو مالتنا. Physical quantity is a property of an object that is used to describe a physical phenomena quantitatively. من مالتنا a property of an object. إيه physical quantity وينم؟ بعد ذو كاري كلهم بامارين يمتمارو physicalاوي لكيت أو مثلا مثلا إندزان. ميقال صو physicalاوي لكيت وينم مثلا إندزان. Is a property of an object. يعني نجر بحرينه. That is يعمل من مالنه. Used to describe physical phenomena quantitatively. And نجر بquantitatively ماله. بمتن مالتنه. Quantity ماله متنه. Quality. Quality ماله دمو. ترال ماله نو. بمتن. Quantitatively مبلغ emission نجر ماني يوم نجر. مني بالا. يهون نجر مبلغ كشاله. Physical quantity تقوله. يكلز. أنا مالتنه. غري physical quantity. يعني سنتكن كنغريش. بجوز أشون كله يهون النجار عند النجار لما قلت يمين التكامة وين بمت أن كوانتيتاتي لما قلت إميجل عند النجار نوع على تنا يهون بروبرتي وانو بيجكتن وين عند النجار بحري نوع على تنا للاو ميجرمنت يوم داينو قدم لكيتنو من ديتنو ميل لكاو لمسالي بفيزيكس ملكيت على من على تنا لمسالي من ديتها لكونو لكيت ميكال لزوكان لكيت مالت it is comparison of unknown quantity with a known fixed quantity or expressing the unknown using the known ማለት ነው ምን ማለት ነው compare አድርገን ለምሳሌ it is comparison of unknown quantity with known fixed quantity ይላል ለምሳሌ ልኬት ማለት አንድ ነገር መለካት ማለት የማይታወቀው ነገር በሚታወቅ ነገር መግለጽ ማለት ነው ለምሳሌ አንድ ኪሎ ግራም ስኳር ለመመዘን ሌላ ነገር ከስኳሩ ጋር ምናወዳደረው ነገር ማኖር አለበት ማለት ነው ሶ ያ ኮምፓሪዘን ምን ይባላል ሜጀርመንት ነው የሚባለው እንዴት ነው ኮምፔር የሚደረገው ለምሳሌ 1 ኪሎ ግራም እቺ ክብደቷ ብረቷን አይታችሁ አከሆነ ካንዱ በግራ ጎን በኩል ወይ በቀኝ በኩል የሚቀመጠው አንዷ ክብደቷ ማለት ነው ክብደቷ 1 ኪሎ ግራም ናት የሷ ክብደት 1 ኪሎ ግራም ነው ስለዚህ እሷን ቁጭ አርገን ይስኳሯን በሷ አርገን ኮምፔር አርገን ገልጻለን ማለት ነው ስለዚህ ሜጀርመንት ማለት የማይታወቀው ነገር በሚታወቅ ነገር ጋር አወዳድሮ መግለጽ ማለት ነው ወይንም ለምሳሌ 1 ኪሎ ግራማችንን ስንመዘን 100 ኪሎ ግራም ለምሳሌ የኛ 60 ከሆነ በሌላ በኩል 60 የሚመዝን ሌላ ብረት መቀመጥ አለበት ማለት ነው አለለዛ አይታወቅም ማለት ነው ስለዚህ ሲምፕሊ ለማንኛውም ነገር ሜጀርመንት ማለት የማናቀው ነገር በሚናቀው ነገር ተጠቅመን መግለጽ or expressing the unknown quantity using the known or using comparison form በማወዳደር ተጠቅመን የምንገልጸው ነገር measurement ይባላል ማለት ነው እንግዲህ እነዚህ ተርሞች ወሳኝ ስለሆኑ ነው ዛሬ ቀድመን የምናያቸው ማለት ነው ሌላው measurement ማለት it is the act of comparing a physical quantity with a certain standard standard ማለት እንግዲህ ልኬት ኦር መነሻ ማለት ነው ስታንዳርድ ማንኛውም ነገር ስታንዳርድ አለው ለምሳሌ መልካም ለመባል ወይንም መጥፎ ለመባል መልካም ነገር መኖር አለበት ስለዚህ ስታንዳርድ አለው ሲባል ማንኛውም ነገር ለምሳሌ አንድ ተማሪ አልፏል ለመባል 85 ለምሳሌ ኤ አመጣ ከተባለ ስለዚህ እቺ 85 ቷ ምን ትባላለች ስታንዳርድ ማለት ነው መነሻ ወይንም ልኬት እንደማለት ነው ሌላው physical quantity ወይንም physicalዊ ልኬቶችን basically በሁለት ከፍለን ማየት እንችላለን they are classified into two types one is basic and or fundamental ይሄ ከኤሌመንታሪ ገና ሰባተኛ ክፍል ትምህርት ነው ብያችኋለሁ የሚጀምረው basic ማለት ያው መሰረታዊ ነው ሌላ ስሙ fundamental ማለት መሰረታዊ ነው ስለዚህ ሁለቱ basic or fundamental physical quantity ከተባላችሁ ሲያ the same አንድ አይነት ናቸው ምን ማለት ነው ፊዚክ ኦር ፈንዳመንታል ማለት እናየዋለን ማለት እኛ ዝርዝሩ ላይ መሰረት እንደምታቁት አንድ ቤት ሲሰራ መሰረት ያስፈልጋል መሰረት ማለት መነሻው ማለት ነው ስለዚህ ፊዚክስንም ለመረዳት መነሻ ያስፈልጋል እነዛ መነሻ ነገሮች ምንድናቸው የሚለውን እናያለን ሌላኛው ድራይቭድ ፊዚካል ኳንቲቲ ማለት ነው አዘ ኔም ኢንዲኬትስ ድራይቭድ ማለት የተወሰደ ማለት ነው ከኔ የተወሰደው ከነዚህ ከቤዚኮቹ basic physical quantity ተጠቅመን የምንገልጻቸው ከነሱ ወስደን ለአቀናይተን ሌላ ነገር ስናመጣ ወይም ሌላ ኳንቲቲ ስንፈጠር that is called derived ይባላል ማለት ነው derived ማለት ስሙ ራሱ እንደሚያመለክተው የተወሰደ ማለት ነው ከየት
كبيزيك وينم فنامنتال فيزيكال كوانتيتين تتكمن يمنا بيني مالتنو اشي كتاي types of physical quantities አሁን ያየነው ማለት ነው በስድስተኛ እንላጭ እናያቸዋለን physics basic ወይንም fundamental ያለ ማለት ነው they are quantities which cannot be ተመልከቱ which cannot be expressed in terms of any other physical quantity ሌላ ነገር ተጠቅመን መግለጽ አንችልም ወይንም ራሳቸው ብቻ እንዳሉ ቁጭ ማድረግ ማለት ነው ከሌላ ነገር ይመጡ አይደሉም basic ማለትም የተባሉትም ለዛ ነው መነሻዎቹ ራሳቸው ስለሆኑ ሌላ ነገር ተጠቅመን ስለማናመጣ basic ይባላሉ ማለት ነው basic የተባሉት they are quantities which cannot be expressed in terms of any other physical quantity በሌላ quantity ወይንም ሌላ physical ልኬት ተጠቅመን አይደለም እንግልጻቸው ራሳቸው ናቸው በቃ ከራሳቸው የሚነሳው ስለዚህ they are called basic or fundamental physical quantity ተብለው ይጠራሉ ማለት ነው ኤግዛምፕል እነዚህ በጣም አስተውላችሁ ያዙ አልመልቲ ይባላሉ ባጭሩ የሚገርማችሁ አልመልቲ የራስህ የሰጣቸው ስያሜ ነው ምን ማለት ነው የሚለውን ላሳያችሁ አልመልቲ ባጭሩ ስንት ፊደሎች ናቸው ኤ ኤል 2 ኤም 3 4 5 6 7 7 አሉ ፊዚካል ኳንቲቲዎች 7 ናቸው ምን ማለት ነው ላሳያችሁ ለምሳሌ elementary ለመምህሮቻችን ሲነግሩን chemistry ስንማር noble gasochin ታስተውሱ ከሆነ በተጫዋቹ እነዚህ noble gasochin በሮናልዶ ሰው ሮናልዶን ብዙ ሰው ማያውቁ ስለደለ በሱ ሰይሙ እንዲያዙ ማድረግ ለምሳሌ ሮናልዶ ዘንጦ ከረባቱን አርጎ ኒውዮርክ ሄደ የሚል ታስተውሱ ከሆነ ምን ማለት ነው ባጭሩ ባንድ አረፍተ ነገር መልክ ምን ያዝናቸው ማለት ነው ኖብል ጋሶችን ዜኖን ዜን ሮናልዶ ራደን ነው ዘንጦ ዜኖን ከረባቱን ክሪፕተን አርጎ አርገን ኒውዮርክ ኒዮን ኒን ሄደ ያው ሄሊየም ይሆናል ማለት ነው ሰባቱንም ሰባት ናቸው ስምንት እነሱን ሁሉ በቀላሉ ማያዝ ቻልን ማለት ነው ዘሲንስቱ ለዚህ መጣቀም እንችላለን ምናቀው ወይ እንደ አንድ ቃል ዝም ብለን መልቲ ልናቀው እንችላለን የቻርጅ ማረየ ወይንም አልመልቲ ብለን እንደ አንድ ቃል ማያዝ እንችላለን ምን ሪፕረዘንት እንዳራኩ ይልንገራችሁ ለምሳሌ ኤ ሪፕረዘንት ፎር ኤ እኩል ይሆናል amount of substance amount of substance ማለት ነው ኤ ኤ ሪፕረዘንት ፎር amount of substance ሁለተኛ ልንገራችሁ ሁለተኛው ኤል ኤል ሪፕረዘንት ፎር ሊሚኔሲቲ ስፔሊንግ ከተሳሳኩኝ ቼክ አድርጉት ሲቲ ሊሚኔሲቲ ኤል ኤም ደግሞ ማስ ኤም ሪፕረዘንት ፎር ማስ እሺ ሌላ ቀጣይ ምንድናት ኤል ናት አሁንም ሁለተኛ ኤል ማለት ነው ይቺኛው ምንድናት ሌንግዝ ናት አንደኛው ሊሚኔሲቲ አንደኛው ሌንግዝ አንደኛው ሌንግዝ ቲ አንደኛው ቲ አሁንም ሁለት ቲ ነው ያለው አንዷ ቲ ታይም ሶስተኛው ሁለተኛው ቲ temperature እሺ ሌላ ማን ቀረን አይ ካረንት አይ ለኩል ይሆናል ካረንት ኤሌክትሪክ ካረንት ወይንም ካረንት ማለት ይችላልላችሁ ተመልከቱ በቀላሉ አሁን amount of substance density mass length time temperature current እያሉ ይሄን ሁሉ ቃል ከመጥራት ልክ እንዳልቃል ታይም ወይ እንዳልነው አልመልቲ በጣም በቀላሉ ለራስ የተጠቀምኩት ሜካኒዝም ነው የሚነግራችሁ እነዚህ ሰባ ከሰባቱ ውጪ የለም ሌላ ቤዚክ የሚባሉ የሚታወቁት እነዚህ ናቸው ስለዚህ አንድ ተማሪ ቤዚክ ከተባላችሁ ሲምፕሊ አልመልቲ ብላችሁ በቀላሉ ማየት ትችላላችሁ ማለት ነው ስለዚህ ሪፕረዘንቴሽኑን ደግሞ ወኪልነታቸውን በእንደዚህ አይነት መልክ አድርጋችሁ ማስተዋወስ ትችላላችሁ ማለት ነው ለምሳሌ ኤሳ ዩኒት ብንል ለምሳሌ እዚጋ ኤሳ ዩኒት ልጻፍላችሁና ኤሳ ዩኒት በጣም በዛ አስፈላጊ ስለሆነ ኤሳ ዩኒት
PSI unit ለምሳሌ the amount of substance mole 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 ወይንም m ማለት እንችላለን ሊሚነስ ኢንቴንሲቲ ሊሚነስ ኢንቴንሲቲ መጨመር ትችላላችሁ እዚህ ጋር ኢንቴንሲቲ ኢንቴንሲቲ ኢንሲቲ ካንዴላ ሲቲ ወይንም ካንዴላ ይባላል እነዚህ ብዙ ጊዜ ብዙ አንጠቀማቸው እነዚህ ሁለቱ ካንዴላ ወይንም ሞል አልፋ አልፋ ሬር ነው ብዙ አይደለም ይሄ አማውንት ኦፍ ሰብስታንስ ኢሚኔሽንቲ ሬር ነው ብዙ ተደጋጋሚ እነዚህ ናቸው በጣም የማስ ለምሳሌ በጣም ማንም ሰው እንትን የሚለ ኪሎግራም ኪሎግራም ሌንግዝ ሜትር ማንኛውም ሌንግዝ ኤስአይ ዩኒቱ እንደና ሜትር ነው ካፒታል እናደርገው ጥሩ ነው እሺ ታይም የታይም ኤስአይ ዩኒት ሰከንድ ምንም ሰው ያውቀዋል ይሄን ታይም ሰከንድ ሰከንድ ኦር ኤስኤ ማለት እንችላለን ሰከንድ ቴምፕሬቸር አምፒር ሶሪ ካልቪን ማለት ካልቪን ካልቪን ካረንት አምፒር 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 ተመልከቱ አሁን ሰባቱንም ባጭሩ በቀላል መልክ መያዝ እንችላለን ማለት ነው የሚገርማችሁ በዚህ ጥያቄ ላይ ከሚኒስትሪ ጀምራችሁ ወይንም በስረኛ አሁን ቀርቷል መሰለኝ 12ም ቢሆን የሚወጡ ጥያቄ ግቢም ውስጥ ናችሁ ቀላል አይደለም basic physical function which one of the following is basic or fundamental physical quantity when different from the other የተለየትኛው ተብሎ ይመጣል ማለት ነው ሌላ ደግሞ which one is the following is basic SI unit of እነዚህ በSI unit ይጠየቃሉ ስለዚህ አንድ ሰው እነዚህን ቢዝ ቀላል ጥያቄ አይደለም መልሰው ማለት ነው ስማቸው ራስ basic የተባሉትም ለዛ ነው ስለዚህ simply በቀላሉ አልመልቲ ብላችሁ እነዚህ መሰረታዊውን ቤዚክ የሆኑትን በቀላሉ ማየት ትችላላችሁ እንደዛ አይነት ማስተዋወስ ይቻላል ማለት ነው እንግዲህ ቤዚክ ፊዚካል ኳንቲቲ እነዚህ ናቸው አትርሷቸው አልመልቲ አማውንት ኦፍ ሰብስታንስ ሊሚነሲቲ ማስ ሌንግዝ ታይም ቴምፕሬቸር ኤንድ ኤሌክትሪክ ካረንት የሚሉትን ሲምፕሊ አልመልቲ ብላችሁ በዚህ ሪፕሬዘንቴሽን ብትይዙት የተሻለ ነው ማለት ነው ኦኬ እቺኛው ፓወርፖይንቷ ይላኛውን ስለያዝኩኝ ትንሽ ደቀቀ እስቲ ላጉላውና ምናልባት ከኮለ እሺ ትንሽ ይሻላል አሁን አሁን በእንደዛይን መልክ ቢሆን ጥሩ ነው ሁለተኛው ታይፕ ኦፍ ፊዚካል ኳንቲቲ ብለን የምንጠራው ድራይቭድ ፊዚካል እንግዲህ ድራይቭድ ብያችኋለሁ ኦኬ እንትን ለማድረግ ሼር ለማድረግ እየተመቸኝ አይደለምና እሺ ድራይቭድ ማለት ኦኬ ባንድ ባለ ድራይቭድ ማለት የተወሰደ ነው ብያችኋለሁ ዘይ አር እነዚህ ድራይቭድ ፊዚካል ኳንቲቲ ምንላችሁ አር ኳንቲቲስ ዛት ካን ቢ ኤክስፕረስድ ኢን ተርምስ ኦፍ ፈንዳሜንታል ፊዚካል ኳንቲቲስ አሁን ተመልከቱ እነዚህ ድራይቭድ ማለት እነዚህ አልመልቲ ወይንም እነዚህ ሰባቱን ተጠቅመን የምንገልጻቸው ነው ማለት ነው ስለዚህ እነዚህ ተቀናጁ ሌላ ነገር የሚሰጡ ማለት ነው ስማቸውም ለዛ ነው ድራይቭድ ማለት ፊዚካል ቤዚኮችን ተጠቅመን የምናመጣቸው ማለት ነው እነዚህ ቁጥራቸው ብዙ ነው ስለዚህ ለምሳሌ ኤሪያ ቮሊዩም ዴንሲቲ ፎርስ ሞመንተም እሎት ነው ኢቲሲ ይላል ተመልከቱ ዘጋ ማአት ነው ስለዚህ ሲምፕሊ እነዚህን ብቻ ብትይዙ ለምሳሌ ዲፈረንት ፍሮም ዘአዘር ከተባላችሁ እነዚህን ይዙ ከነዚህ ውጭ ያሉትን ድራይቭድ ነው ብሎ መመለስም ይቻላል እነዚህ ነኞቹን ድራይቭድ ደግሞ በሂደት በየርሱ በየርሱ ሲማሩ ሲማሩ ማስተዋወስ ይቻላል ማለት ነው እሺ ሌላ ከጨረስን ማለት ነው እንግዲህ ለዛሬ ያዘጋጀሁላችሁ ይሄን ይመስላል ማለት ነው እንግዲህ ምናልባት ያልገባችሁ ካለ ታዲያ ሳይንስ ስለሆነ ዛሬ ያየናቸው ፊዚካል ኳንቲቲ ማለት ምን ማለት ነው በሁለት ከፍለን ማየት እንችላለን ቤዚክ እና ድራይቭድ ብለን ቤዚክ የሚባሉት
አሲቲስ ራሳቸው በራሳቸው ዝም ብሎ የሚገለጹ ወይንም ዝም ብለ ራሳቸው ከነሱ መነሻ ተደርጎ የሚሰሩ ማለት ነው። ድራይቭድ ማለት ደግሞ ቴክን ፍሮም ወይንም የተወሰዱ ለማለት ነው። ከየት ከቤዚክ ወይንም ቤዚኮችን ተጠቅመን የምንገልጻቸው ማለት ነው ማለት ነው። ስለዚህ ዛሬ ሁለቱን ታይፖች አይተናል። ሌላ ጊዜ አሳያችኋለሁ ፊዚካል ኳንቲቲዎችን። አሁንም ፊዚካል ኳንቲቲስ ካን ቢ ዲቫይደድ ኢንቱ ቱ በሁለት ከፍለን ማየት እንችላለን። በሌላ ተር ማለት ነው ስካለር እና ቬክተር ብለን መክፈል እንችላለን። ይሄን ሌላ ጊዜ አሳያችኋለሁ። ሌላ ጊዜ ራሱን የቻለ ትምህርት ወይም ቪዲዮ አዘጋጅቼ እመጣለሁ። ለዛሬው የነበረን ትምህርት ይሄን ይመስላል። ያልገባችሁ ካለ ኮሜንት ላይ ጻፉልኝ። ለቻናሌ አዲስ የሆናችሁ ካላችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። ስለነበረን ጊዜ ሁሉ አመሰግናለሁ። ቴንክ ዩ።